ሰላም ጤና ይስጥልን ውድ የኛ ቲቪ አድማጭ ተመልካቾቻችን እንደምን ቆያችሁ? በዚህ ሰሞን የተሰኘው ፕሮግራማችን እነሆ ጀምሯል። በዛሬ በዚህ ሰሞን ፕሮግራማችን በብዙን ህይወት አንቱታን ያተረፉት ሎሬት ዶክተር ተወልደ ብርሃን ገብረ እግዚአብሔር ባደረባቸው ህመም በ83 አመታቸው ከዚህ ዓለም በሞት ተለይተዋል። ስለሳቸው የምናስደምጣችሁ መረጃዎች አሉን። አብራችሁን እንድትቆዩ ስንል በአክብሮት እጋብዛለሁ። ፕሮግራሙን በማዘጋጀት አብሬያችሁ የምቆየው እኔ ሰላም ማይታዘዘ ነኝ። ታዋቂ የአካባቢ ጉዳይ ሳይንቲስት ዶክተር ተወልደ ብርሃን ገብረ እግዚአብሔር ከዚህ ዓለም በሞት መለየታቸውን ታውቋል። ዶክተር ተወልደ ብርሃን የካቲት 19 ቀን 1940 ዓ.ም በትግራይ ክልል በአድዋ ከተማ ተወለዱ። ከጥቅምት 1951 ዓመተ ምህረት እስከ ሰኔ 1955 ዓመተ ምህረት ድረስ በአድዋ የአንደኛ ደረጃ ትምህርት ቤት ተምረዋል። በጀነራል ዊንጌት ሁለተኛ ደረጃ ትምህርታቸውን አዲስ አበባ ተቀብለው ከመስከረም 1955 እስከ ሐምሌ 1959 ዓመተ ምህረት ድረስ እዚያው ተምረዋልም ነበሩ። እንደ አውሮፓውያን አቆጣጠር በ1983 ዓመተ ምህረት የአስመራ ዩኒቨርሲቲ ፕሬዝዳንት ሆኑ። ከዚያም ከመስከረም 1959 እስከ ሐምሌ 1963 ዓመተ ምህረት በተማሩባቸው አዲስ አበባ በዚያ ጊዜ ኃይለ ሥላሴ 1 ዩኒቨርሲቲ ተቀባይነትን አግኝተው በሳይንስ ፋካልቲ የተሻለ ምሩቅ ለመሆን የቻንስለርን የወርቅ ሜዳሊያ አሸናፊ ሆነዋል። ከጥቅምት 1966 እስከ 1969 ዓመተ ምህረት ጀምሮ በኖርዝ ዌልስ ዩኒቨርሲቲ የጸዋት ባዮሎጂ ትምህርት ቤት ተምረው የዶክትሬት ዲግሪ ተሸላሚም ሆነዋል። ከ1963 ዓመተ ምህረት ጀምሮ በአዲስ አበባ ዩኒቨርሲቲ ባዮሎጂ ክፍል ውስጥ በምሩቅ ረዳት መምህርነትና ረዳት ፕሮፌሰር በመሆንም አገልግለዋል። ተጀመሩት በጥሩ ሁኔታ የተዘጋጁ የአፍሪካ ተደራዳሪዎችን ያቀፈ ጠንካራ ቡድን አቋቁሞ በ1974 ዓመተ ምህረት የሳይንስ ፋካልቲ ዲን ሆነው የተሾሙ ሲሆን እስከ 1978 ዓመተ ምህረት ድረስ በዚህ ኃላፊነትም አገልግለዋል። ከ1980 እስከ 1996 ዓመተ ምህረት የኢትዮጵያ ፍሎራል ፕሮጀክት መሪም ነበሩ። እንደ አውሮፓውያን አቆጣጠር በ1983 ዓመተ ምህረት የአስመራ ዩኒቨርሲቲ ፕሬዝዳንት ሆነው የተሾሙ ሲሆን እስከ 1994 ዓመተ ምህረት ድረስ ይህንን ኃላፊነት ይዘው ቆይተው ነበር። ከመጋቢት 1995 ዓመተ ምህረት ጀምሮ የኢትዮጵያ የአካባቢ ጥበቃ ባለስልጣናት ዋና ስራ አስኪያጅ ሆነው አገልግለዋል። ሐሳቦችን በማግኘት ረገድ ከፍተኛ ሚና ነበራቸው። ዶክተር ተወልደ ብርሃን በ1990ዎቹ ዓመታት ውስጥ አብዛኛውን ጉልበታቸውን በተለይም ለስነ ህይወት ልዩነት ኮንቬንሽን እና የምግብና የእርሻ ድርጅት ጋር በተያያዘ የተለያዩ የብዙሃን ህይወት ተዛማጅ ድርድሮችን አድርገዋል። በዚህ ጊዜ በ77 እና በቻይና ግሩፕ ግንባር ሆነው መምራት የጀመሩት በጥሩ ሁኔታ የተዘጋጁ የአፍሪካ ተደራዳሪዎችን ያቀፈ ጠንካራ ቡድን አቋቁመውም ነበር። አፍሪካ የተባበረ ጠንካራና የደረጃ አቋም ይዛም ወጣለች። ለምሳሌ በህይወት ቁሶች ላይ የፈጠራ ባለቤትነትና የማህበረሰባዊ መብት እውቀት አልተገኘላቸውም። ይህ የ77 እና የቻይና የውይይት አቋሞች አጠናከሩ። ባህላዊና ማህበረሰብ መብቶችን የሚያከብሩም ናቸው። ዶክተር ተወልደ ብርሃን የአፍሪካ ሀገራት ማህበረሰባዊ መብቶችን እንዲያደራድሩና ተግባራዊ እንዲያደርጉ ከትግራይ ጋር የተያያዙ የአይምሮ ንብረት መብቶች ላይም የጋራ አቋም እንዲኖራቸውና በህይወት ባለቤትነት ላይ ግልጽ አቋም እንዲኖራቸው ከአፍሪካ አንድነት ድርጅት የቀረቡ ሐሳቦችን በማግኘት ረገድ ከፍተኛ ሚና ነበራቸው። ለሀገራችን ያበረከቱት አስተዋጽኦ እና አርአያነታቸው በጉልቀል ዶክተር ተወልደ ብርሃን በ1999 በካርታጌናና ኮሎምቢያ በተደረገው የህይወት ደህንነት ድርድር ላይ የአብዛኛዎቹ የ77 ሀገራት ቃል አቀባይም ነበሩ። ወስነው
እነዚህ ድርድሮች በግድግድ ቢደመደሙ ጥር 2000 በሞንትሪያ የተሳካ ድምዳሜ ላይ ደርሷል። በድርድሩ ላይ የላይክ ማንድድ ቡድን አመራር በዩናይትድ ስቴትስ አንካራ ተቃውሞ ላይ ውጤት በማምጣት ቁልፍ ሚናም ተጫውተዋል። ይህንን የህወታዊ ደንነትና ህወታዊ ሀብትን የሚጠብቅና በማድረግ ላይ ባሉ ሀገሮች ውስጥ ባህላዊና ማህበረሰብ መብቶችን የሚያከብሩም ናቸው። ዶክተር ተወልደ ብርሃን በ2006 በተባበሩት መንግስታት ከፍተኛ የአካባቢ ጥበቃ ሽልማት አሸናፊ መካከል አንዱ የሆነው የምድር ሻምፒዮኖች ውስጥ አንዱ ናቸው። ዶክተር ተወልደ ብርሃን በህይወት ዘመናቸው ለሀገራችን ያበረከቱት አስተዋጽኦ እና አርያነታቸው በጉል ቀለም ከሚጻፍላቸው ጀግና ኢትዮጵያዊ መካከል በግንባር ቀደምነት የተቀመጡ ነበሩ። ዶክተር ተወልደ ብርሃን የታዋቂ ጸሐፊ ሰባት ገብረ እግዚአብሔርም ወንድም መሆናቸው የሚታወስ ነው። ውድ ተመልካቾቻችን የዛሬ ለእናንተ ለተመልካቾቻችን ይዘን የመጣነው መረጃዎቻችን ይህንን ይመስሉ ነበር። ከመረጃዎቹ ጋር አብራችሁ የነበርኩት እኔ ሰላም ዋይት አዘዘ ነበርኩኝ። ከቀሪ የኛ ቲዩብ ፕሮግራሞች ጋር መልካም ጊዜ።